ትንቢተ ዳንኤል ምዕራፍ አንድ የይሁዳ ንጉሥ ኢዮአቄም በነገሠ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው ዕቃውንም ወደ አምላኩ ግምጃ ቤት አገባው ንጉሱም ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሱም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጀንደረቦች አለቃ ለአስፋኔስ ነገረ ንጉሡም ሦስት ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጎአቸውን አዘዘላቸው በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ ሚሳኤልና አዛሪያ ነበሩ የጃንደረቦቹም አለቃ ስም አወጡላቸው ዳንኤልን ብልጣሶር አናንያንም ሲድራቅ ሚሳኤልንም ሚሳቅ አዛሪያንም አብድናጎም ብሎ ጠራቸው ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ እንዳይረክስም የጃንደረቦቹን አለቃ ለመነ እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሡን እፈራለሁ በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው ዳንኤልም የጀንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሜልዳርን እኛን ባሪያዎችህን አስር ቀን ያህል ትፈትነን ዘንድ እለምንሃለሁ የምንበላውንም ጥራጥሬ የምንጠጣውንም ውኃ ይስጡን ከዚያም በኋላ የእኛን ፊትና ከንጉሡ መብል የሚበሉትን የብላቴኖቹን ፊት ተመልከት እንዳየኸውም ሁሉ ከባሪያዎችህ ጋር የወደድኸውን አድርግ አለው ይህንም ነገራቸውን ሰምቶ አስር ቀን ፈተናቸው ከአስር ቀን በኋላ ከንጉሡ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ሥጋቸውም ወፍሮ ታየ ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው ዳንኤልም በራእይና በሕልም ሁሉ አስተዋይ ነበረ እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነፆር ዘንድ አገባቸው ንጉሡም በተናገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም በንጉሡም ፊት ቆሙ ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ አስር እጅ የበለጡ ሆነው አገኝባቸው። ዳንኤልም እስከ ንጉሡ እስከ ቂሮስ መጀመሪያ ዓመት ተቀመጠ ትንቢተ ዳንኤል ምዕራፍ ሁለት ናቡከደነፆርም በነገሠ በሁለተኛው ዓመት ናቡከደነፆር ሕልም አለመ መንፈሱም ታወከ እንቅልፉም ከእርሱ ራቀ ለንጉሡም ሕልሙን እንዲነግሩት ንጉሡ የሕልም ተርጓሚዎችንና አስማተኞችን መተተኞችንና ከለዳውያኑንም ይጠሩ ዘንድ አዘዘ እነርሱም ገብተው በንጉሡ ፊት ቆሙ ንጉሡም ሕልማልም ያለው ሕልሙንም ለማወቅ መንፈስ ታውኮአል አላቸው ከለዳውያኑም ንጉሡ በሶርያውን ቋንቋ ንጉሥ ሆይ ሺህ ዓመት ንገሥ ለባሪያዎችህ ሕልምህን ንገር እኛም ፍቺውን እናሳይሃለን ብለው ተናገሩት ንጉሡም መለሰ ከለዳውያኑንም ነገሩ ከእኔ ዘንድ ርቋል ሕልሙንና ፍቺውን ባታስታውቁኝ ትቈረጣላችሁ ቤቶቻችሁም የጉድፍ መጠያ ይደረጋሉ ሕልሙንና ፍቺውን ግን ብታሳዩ ከእኔ ዘንድ ስጦታና ዋጋ ብዙ ክብርም ትቀበላላችሁ ስለዚህም ሕልሙንና ፍቺውን አሳዩኝ አላቸው ሁለተኛም ጊዜ መልሰው ንጉሡ ለባሪያዎቹ ሕልሙን ይንገር እኛም ፍቺውን እናሳያለን አሉት ንጉሡ መልሶ ነገሩ ከእኔ ዘንድ እንደ ራቀ ታውቃላችሁና ጊዜውን እንድታስረዝሙ እኔ አውቃለሁ ሕልሙንም ባታስታውቁኝ አንድ ፍርድ አለባችሁ ጊዜውን ለማሳለፍ የሐሰትንና የተንኰልን ቃል ልትነግሩኝ አዘጋጅታችኋል ስለዚህ ህልሙን ንገሩኝ ፍቺውንም ማሳየት እንድትችሉ አውቃለሁ አለ ከለዳውያኑም በንጉሡ ፊት መልሰው የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም ከነገሥታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የሕልም ተርጓሚንና አስማተኛን ከደዳዊንም አልጠየቀም ንጉሡም የሚጠይቀው ነገር የቸገረ ነው መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሡ ፊት የሚያሳየው ማንም የለም አሉ ስለዚህም ንጉስ ተበሳጨ እጅግም ተቈጣ የባቢሎንንም ጠቢባን ሁሉ ያጠፋ ዘንድ አዘዘ ትእዛዝም ወጣ ጠቢባንንም ይገድሉ ዘንድ ጀመሩ ዳንኤልና ባልንጀሮቹንም ይገድሉ ዘንድ ፈለጓቸው የዚያን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሡን የዘበኞቹ አለቃ አርዮክን በፈሊጥና በማስተዋል ተናገረው ለንጉሡም አለቃ ለአርዮክ መልሶ የንጉሥ ትእዛዝ ስለምን ቸኰለ አለው አርዮክም ነገሩን ለዳንኤል አስታወቀው ዳንኤልም ገብቶ ፍቺውን ለንጉሡ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሥን ለመነ የዚያን ጊዜም ዳንኤል ወደ ቤቱ ሄደ ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያ አስታወቃቸው የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት ዳንኤልም የሰማይን አምላክ አመሰገነ ዳንኤልም ተናገረ እንዲህም አለ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ ጊዜያትንና ዘመናትን ይለውጣል ነገሥታትን ያፈልሳል ነገሥታትንም ያስነሣል ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል የጠለቀውንና የተሰወረውን ይገልጣል በጨለማ ያለውን ያውቃል ብርሃንም ከእርሱ ጋር ነው ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወቅኸኝ አንተ የአባቶቼ አምላክ ሆይ የንጉሡን ነገር አስታውቀኸኛልና እገዛልሃለሁ አለው ከዚህም በኋላ ዳንኤል ንጉሥ የባቢሎንን ጠቢባን ያጠፉ ዘንድ ወዳዘዘው ወደ አርዮክ ገባ በገባም ጊዜ የባቢሎንን ጠቢባን አታጥፋ ወደ ንጉሥ አስገባኝ እኔም ፍቺውን ለንጉሥ አሳያለሁ አለው የዚያን ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሥ አስገባውና ከይሁዳ ምርኮኞች ያለውን ለንጉሡ ፍቺውን የሚያስታውቀውን ሰው አግኝቼአለሁ አለው ንጉሡም መለሰ ብልጣሶርም የሚባለውን ዳንኤልን ያየሁትን ሕልምና ፍቺውን ታስታውቀኝ ዘንድ ትችላለህን አለው ዳንኤልም በንጉሡ ፊት መልሶ እንዲህ አለ ንጉሥ የጠየቀውን ምስጢር ጠቢባንና አስማተኞች የሕልም ተርጓሚዎችና ቃላተኞች ለንጉሡ ያሳዩ ዘንድ አይችሉም ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ እርሱም በኋለኛው ዘመን የሚሆነውን ለንጉሡ ለናቡከደነፆር አስታውቆታል በአልጋህ ላይ የሆነው ሕልምና የራስህ ራእይ ይህ ነው አንተ ንጉሥ ሆይ ከአንተ በኋላ የሚሆነው ምን እንደሆነ ላይ ታስብ ነበር ምስጢርንም የሚገልጠው የሚሆነውን ነገር አስታውቆሃል ነገር ግን ይህ ምስጢር ለእኔ መገለጡ ፍቺው ለንጉሡ ይታወቅ ዘንድ አንተም የልብህን አሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለ አይደለም አንተ ንጉሥ ሆይ ታላቅ ምስል አየህ ይህም ምስል ታላቅና ብልጭልጭታው የበዛ ነበረ በፊትህም ቆሞ ነበረ፣ መልኩም ግሩም ነበረ የዚህም ምስል ራስ ጥሩ ወርቅ ደረቱና ክንዶቹም ብር ሆዱና ወገቡም ናስ ጭኖቹም ብረት እግሮቹም እኩሉ ብረት እኩሉም ሸክላ ነበረ እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ ነፋስም ወሰደው ቦታውም አልታወቀም ምስሉንም የመታ ድንጋይ ታላቅ ተራራ ሆነ ምድርንም ፈጽሙ ሞላ ሕልሙ ይህ ነው አሁንም ፍቺውን በንጉሡ ፊት እንናገራለን አንተ ንጉሥ ሆይ የሰማይ አምላክ መንግሥትንና ኃይልን ብርታትንና ክብርን የሰጠህ የነገሥታት ንጉሥ አንተ ነህ በሚቀመጡበትም ስፍራ ሁሉ የሰው ልጆችንና የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥተዋል። ለሁሉም ገዥ አድርገዋል። አንተ የወርቁ ራስ ነህ ከአንተም በኋላ ከአንተ የሚያንስ ሌላ መንግሥት ይነሣል ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሦስተኛ የናስ መንግሥት ይነሣል አራተኛውም መንግሥት ሁሉን እንደሚቀጠቅጥና እንደሚያደቅቅ ብረት ይበረታል እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል እግሮቹና ጣቶቹም እኩሉ ሸክላ እኩሉም ብረት ሆኖ እንዳየህ እንዲሁ የተከፋፈለ መንግሥት ይሆናል ብረቱም ከሸክላው ጋር ተደባልቆ እንዳየሁ የብረት ብርታት ለእርሱ ይሆናል የእግሮቹም ምጣቶች እኩሉ ብረት እኩሉም ሸክላ እንደ ነበሩ እንዲሁ መንግስታቱ እኩሉ ብርቱ እኩሉ ደካማ ይሆናል ብርቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም በእነዚያም ነገሥታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግሥት ያስነሣል ለሌላ ሕዝብ የማይሰጥ መንግሥት ይሆናል እነዚያንም መንግሥታት ሁሉ ትፈጨዋለች አለች። ለዘላለምም ትቆማለች ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁንም ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሡ አስታውቆታል ሕልሙም እውነተኛ ፍቺውም የታመነ ነው የዚያን ጊዜም ንጉሡ ናቡከደነፆር በግንባሩ ተደፍቶ ለዳንኤል ሰገደለት የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ ንጉሡም ዳንኤልን ይህን ምስጢር ትገልጥ ዘንድ ተችለኋልና በእውነት አምላካችሁ የአማልክት አምላክ የነገሥታትም ጌታ ሚስጢርም ገላጭ ነው ብሎ ተናገረው ንጉሡም ዳንኤልን ከፍ ከፍ አደረገው ብዙም ታላቅ ስጦታ ሰጠው በባቢሎንም አውራጃ ሁሉ ላይ ሾመው በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው ዳንኤልም ንጉሡን ለመነ እርሱም ሲድራቅንና ሚሳቅን አብደናጎምንም በባቢሎን አውራጃ ሥራ ላይ ሾማቸው ዳንኤል ግን በንጉሡ በር ነበረ ትንቢተ ዳንኤል ምዕራፍ ሶስት ንጉሡ ጾር ቁመጡ ስድሳ ክንድ ወርዱም ስድስት ክንድ የሆነውን የወርቁን ምስል በባቢሎንም አውራጃ በዱራ ሜዳ አቆመው ንጉሡም ናቡከደነፆር መኳንንትንና ሹማምንቶችን አዛዦችንና አዛውንቶችን በጅሮንዶችንና አማካሪዎችን መጋቢዎችንም አውራጃ ገዦችንም ሁሉ ይሰበስቡ ዘንድ ንጉሡም ናቡከደነፆር ላቆመው ምስል ምረቃ ይመጡ ዘንድ ላከ በዚያን ጊዜም መኳንንቱና ሹማምንቶቹ አዛዦቹና አዛውንቶቹ በጅሮንዶቹና አማካሪዎቹ መጋቢዎቹና አውራጃ ገዦቹ ሁሉ ንጉሡ ናቡከደነፆር ላቆመው ምስል ምረቃ ተሰበሰቡ ጾርም ባቆመው ምስል ፊት ቆሙ አዋጅ ነጋሪም እየጮኸ እንዲህ አለ ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ የመለከትንና የእንቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉስ ናቡከደነፆር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል ተደፍቶም የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንና የክራኑን የበገናውንና የዘፈኑንም ሁሉ ድምፅ በሰሙ ጊዜ ወገኖችና ሕዝቡ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ ንጉሡም ናቡከደነፆር ላቆመው ለወርቅ ምስል ሰገዱ በዚያን ጊዜም ከለዳውያን ቀርበው አይሁድን ከሰሱ ለንጉሡም ለናቡከደነፆር ተናገሩ እንዲህም አሉ ንጉሥ ሆይ ሺህ ዓመት ንገሥ አንተ ንጉሥ ሆይ መለከትንና የእንቢልታን የመሰንቆንና የክራርን የበገናና የዋሽንትን የዘፈንንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ ተደፍቶም የማይሰግድ በሚነድድ እሳት እቶን ውስጥ ይጣላል ብለህ አዘዝህ በባቢሎን አውራጃ ሥራ ላይ የሾምሃቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ ንጉሥ ሆይ እነዚህ ሰዎች ትእዛዝህን እንቢ ብለዋል አማልክትህን አያመልኩም ከውም ለወርቁ ምስል አይሰግዱም ናቡከደነፆርም በብስጭትና በቈጣ ሲድራቅንና ሚሳቅን አብደናጎንም ያመጡ ዘንድ አዘዘ እነዚህንም ሰዎች ወደ ንጉሥ ፊት አመጡአቸው ናቡከደነፆርም ሲድራቅና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን አሁንም የመለከቱንና የኤንቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው ባትሰግዱ ግን በዚያ ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው ሲድራቅና ሚሳቅ አብደናጎም መለሱ ንጉሡንም ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል ከእጅህም ያድነናል ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምኸውም ለወርቁ ምስል እንዳንሰግድለት እወቅ አሉት የዚያን ጊዜም ናቡከደነፆር በሲድራቅና በሚሳቅ በአብደናጎም ላይ ቍጣ ሞላበት የፊቱም መልክ ተለወጠባቸው እርሱም ተናገረ የእቶኑም እሳት ይነድድ ከነበረው ይልቅ ሰባት እጥፍ አድርገው እንዲያነዱት አዘዘ ሲድራቅንና ሚሳቅንም አብድናጎምንም ያስሩ ዘንድ ወደሚነድድም ወደ እቶን እሳት ይጥሉአቸው ዘንድ በሠራዊቱ ውስጥ ከነበሩት ሐያላን አዘዘ የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጐናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድድ በእቶን እሳት ውስጥ ተጣሉ የንጉሡም ትእዛዝ አስቸኳይ ስለ ሆነ የእቶኑም እሳት እጅግ ስለሚነድድ ሲድራቅንና ሚሳቅን አብደናጎንም የጣሏቸውን ሰዎች የእሳት ወላፍን ገደላቸው እነዚህም ሦስት ሰዎች ሲድራቅና ሚሳቅ አብደናጎም ታስረው በሚነደው በእቶኑ እሳት ውስጥ ወደቁ የዚያን ጊዜም ንጉሡ ናቡከደነፆር ተደነቀ ፈጥኖም ተነሣ አማካሪዎችንም ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት እርሱም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ ምንም አላቈሰላቸውም የአራተኛውም መልክ የአማልክትን ልጅ ይመስላል ብሎ መለሰ የዚያን ጊዜም ናቡከደነፆር ወደሚነድደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎም ኑ ብሎ ተናገራቸው ሲድራቅና ሚሳቅም አብደናጎም ከእሳቱ መካከል ወጡ መሳፍንቱና ሹማምንቶቹም አዛዦቹና የንጉሡ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው የራሳቸውም ጠጉር እንዳልተቃጠለች ሰናፊላቸውም እንዳልተለወጠ የእሳቱም ሽታ እንዳልደረሰባቸው አዩ ጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገሩ ይቈረጣሉ ቤቶቻቸውም የጉድፍ መጠያ ይደረጋሉ ብዬ አዝዣለሁ አለ የዚያን ጊዜም ንጉሡ ሲድራቅንና ሚሳቅን አብደናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ትንቢተ ዳንኤል ምዕራፍ አራት ከንጉሡ ከናቡከደነፆር በምድር ሁሉ ወደሚቀመጡ ወገኖችና አሕዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ሰላም ይብዛላችሁ ልዑል አምላክ በፊቴ ያደረገውን ተአምራቱንና ድንቁን አሳያችሁ ዘንድ ወድጃለሁ ተአምራቱ እንዴት ታላቅ ነው ድንቁም እንዴት ጽኑ ነው መንግሥቱም የዘላለም መንግሥት ነው ግዛቱም ለልጅ ልጅ ነው እኔ ናቡከደነፆር በቤቴ ደስ ብሎኝ በአዳራሼም ተመችቶኝ ነበር ሕልም አለምሁ አስፈራችኝ በአልጋዬም ላይ የነበረው አሳቤና የራሴ ራእይ አስጨነቁኝ ስለዚህ የሕልሙን ፍቺ እንዲያስታውቁኝ የባቢሎንን ጠቢባን ሁሉ ወደ እኔ ይገቡ ዘንድ አዘዝሁ የዚያን ጊዜም የሕልም ተርጓሚዎችና አስማተኞች ከለዳውያኑና ቃላተኞች ገቡ ሕልሙንም በፊታቸው ተናገርሁ ፍቺውን ግን አላስታወቁኝም በመጨረሻም የቅዱሳን አማልክት መንፈስ ያለበት እንደ አምላኬ ስም ብልጣሶር የሚባለው ዳንኤል በፊቴ ገባ እኔም ሕልሙን ነገርሁት እንዲህም አልሁት የሕልም ተርጓሚዎች አለቃ ጣሱር ሆይ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ ከምስጢርም ሁሉ የሚያስቸግርህ እንደሌለ አውቄአለሁና ያለምሁትን የሕልሜን ራእይ ፍቺውንም ንገረኝ የራሴ ራእይ በአልጋዬ ላይ ይህ ነበረ እነሆ ከምድር መካከል ዛፍ አየሁ ቁመቱም እጅግ ረጅም ነበረ ዛፉም ትልቅ ሆነ በረታም ቁመቱም እስከ ሰማይ ደረሰ መልኩም እስከ ምድር ሁሉ ዳርቻ ድረስ ታየ ቅጠሉም የተዋበ ነበረ ፍሬውም ብዙ ነበረ ለሁሉም መብል ነበረበት ከጥላውም በታች የምድር አራዊት ያርፉበት ነበር በቅርንጫፎቹም ውስጥ የሰማይ ወፎች ይቀመጡ ነበር ሥጋ ለባሹም ሁሉ ከእርሱ ይበላ ነበረ በአልጋዬም ላይ በራሴ ራእይ አየሁ እነሆም አንድ ቅዱስ ጠባቂ ከሰማይ ወረደ በታላቅ ድምፅም እየጮኸ እንዲህ አለ ዛፉን ቁረጡ፣ ቅርንጫፎቹንም ጨፍጭፉ ቅጠሎቹንም አራክፉ፣ ፍሬውንም በትኑ አራዊትም ከበታቹ ወፎችም ከቅርንጫፉ ይሽሹ ነገር ግን ጒተውን በምድር ውስጥ ተውት። በመስክም ውስጥ በብረትና በናስ ማሰሪያ ታስሮ ይቈይ በሰማይም ጠል ይረስርስ እድል ፈንታውም በምድር ሣር ውስጥ ከአራዊት ጋር ይሁን ልቡም ከሰው ልብ ይለወጥ የአውሬም ልብ ይሰጠው ሰባት ዘመናትም ይለፉበት ልዑሉ በሰዎች መንግሥት ላይ እንዲሰለጥን ለወደደውም እንዲሰጠው ከሰውም የተዋረደውን እንዲሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ ይህም ፍርድ የቅዱሳን ቃል ነው እኔ ንጉሡ ናቡከደነፆር ይህን ሕልም ያለሁ አንተም ብልጣሶር ፍቺውን አስታውቀኝ የመንግሥቴ ጠቢባን ሁሉ ፍቺውን ያስታውቁኝ ዘንድ አይችሉምና ነገር ግን የቅዱሳን አማልክት መንፈስ በአንተ ውስጥ አለና አንተ ትችላለህ የዘን ጊዜ ብልጣሶር የተባለው ዳንኤል አንድ ሰዓት ያህል አሰበ ልቡም ታወከ ንጉሡም መልሶ ብልጣሶር ሆይ ሕልሙና ፍቺው አያስቸግርህ አለው ብልጣሶርም መልሶ አለ ጌታዬ ሆይ ሕልሙ ለሚጠሉህ ፍቺውም ለጠላቶችህ ይሁን ትልቅ የነበረው የበረታውም ቁመቱም እስከ ሰማይ የደረሰው መልኩም እስከ ምድር ሁሉ ድረስ የታየው ቅጠሉም አምሮ የነበረው ፍሬውም የበዛው ለሁሉም መብል የነበረበት በበታቹም የምድር አራዊት የተቀመጡ በቅርንጫፎቹም የሰማይ ወፎች ያደሩበት ያየኸው ዛፍ ንጉሥ ሆይ እርሱ ታላቅና ብርቱ የሆንህ አንተ ነህ ታላቅነትህ በዝተዋል እስከ ሰማይም ደርሰዋል። ግዛትህም እስከ ምድር ዳርቻ ድረስ ነው ንጉሡም ከሰማይ የወረደውንና ዛፉን ቁረጡ አጥፉትም ነገር ግን ጒተውን በምድር ውስጥ ተውት። በብረትና በናስ ማሰሪያ ታስሮ በመስክ ውስጥ ይቈይ በሰማይም ጠል ረስርስ ሰባት ዘመናትም እስኪያልፉበት ድረስ እድል ፈንታው ከምድር አራዊት ጋር ይሁን ቅዱስ ጠባቂ ማየቱ ንጉሥ ሆይ ፍቺው ይህ ነው በጌታዬ በንጉሥ ላይ የወረደው የልዑል ትእዛዝ ነው ልዑሉም በሰዎች መንግሥት ላይ እንዲሰለጥን ለሚወደው እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ መኖሪያህም ከምድር አራዊት ጋር ይሆናል እንደ በሬም ሣር ትበላ ዘንድ ትገደዳለህ በሰማይም ጠል ትረሰርሳለህ ሰባት ዘመናትም ያልፉብሃል የዛፉንም ጉቶ ይተውት ዘንድ ማዘዙ ሥልጣን ከሰማያት እንደሆነ ካወቅህ በኋላ መንግሥትህ ይቆይልሃል ንጉሥ ሆይ ስለዚህ ምናልባት የደኅንነትህ ዘመን ይረዝም እንደሆነ ምክሬ ደስ ያሰኝህ ኀጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ይህ ሁሉ በንጉሡ በናቡከደነፆር ላይ ደረሰ ከዐሥራ ሁለት ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር ንጉሡም ይህች እኔ ብርታት ለግርማዬ ክብር የመንግሥታት መኖሪያ እንድትሆን የሠራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሡ ናቡከደነፆር ሆይ መንግሥት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሮአል ልዑሉም በሰዎች መንግሥት ላይ እንዲሰለጥን፣ ለሚወደው እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ መኖሪያህም ከምድር አራዊት ጋር ይሆናል እንደ በሬም ሣር ትበላ ዘንድ ትገደዳለህ ሰባት ዘመናትም ያልፉብሃል አለው በዚያም ሰዓት ነገሩ በናቡከደነፆር ላይ ደረሰ ጠጒሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ እንደ በሬም ሣር አካሉም በሰማይ ጠል ረሰረሰ ዘመኑም ከተፈጸመ በኋላ እኔ ናቡከደነፆር ዓይኔን ወደ ሰማይ አነሣሁ አእምሮዬም ተመለሰልኝ ለእውልንም ባረክሁ ለዘላለምም የሚኖረውን አመሰገንሁ አከበርሁትም ግዛቱ የዘላለም ግዛት ነውና መንግሥቱም ለልጅ ልጅ ነውና በምድርም የሚኖሩ ሁሉ እንደ ምናምን ይቈጠራሉ በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም የዚያን ጊዜም አእምሮዬ ተመለሰልኝ ለመንግሥቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ አማካሪዎቼና መኳንንቶቼም ፈለጉኝ ክብር ተጨመረልኝ አሁንም እኔ ናቡከደነፆር የሰማይን ንጉሥ አመሰግናለሁ ታላቅ አደርገዋለሁ አከብረውማለሁ ሥራ ሁሉ እውነት መንገዱም ፍርድ ነውና በትዕቢትም የሚሄዱትን ያዋርድ ዘንድ ይችላልና ትንቢተ ዳንኤል ምዕራፍ አምስት ንጉሡ ብልጣሶር ለሺህ መኳንንቶች ትልቅ ግብዣ አደረገ በሺሁም ፊት የወይን ጠጅ ይጠጣ ነበር ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነፆር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘ የዚያን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ ንጉሡና መኳንንቶቹም ሚስቶቹና ቁባቶቹም ጠጡባቸው የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሠሩትን አማልክት አመሰገኑ በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሡ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ ንጉሱም የሚጽፉትን ጣቶች አየ የዚያን ጊዜም የንጉሡ ፊት ተለወጠበት አሳቡም አስቸገረው የወገቡም ጅማቶች ተፈቱ ጒልበቶቹም ተብረከረኩ ንጉሱም አስማተኞችንና ከለዳውያኑን ቃላተኞቹንም ያገቡ ዘንድ በታላቅ ድምፅ ጮኸ ንጉሡም የባቢሎንን ጠቢባን ይህን ጽፈት ያነበበ ፍቺውንም ያሳየኝ ሐምራዊ ግምጃ ይለብሳል የወርቅም ማርዳ በአንገቱ ዙሪያ ይሆንለታል በመንግሥቱም ላይ ሦስተኛ ገዥ ይሆናል ብሎ ተናገረ የዚያን ጊዜም የንጉሡ ጠቢባን ሁሉ ገቡ ነገር ግን ጽሕፈቱን ያነቡ ፍቺውንም ለንጉሡ ያስታውቁ ዘንድ አልቻሉም ንጉሡም ብልጣሶር እጅግ ደነገጠ ፊቱም ተለወጠበት መኳንንቶቹም ተደናገጡ ንግሥቲቱም ስለ ንጉሡና ስለ መኳንንቱ ቃል ወደ ግብዣ ቤት ገባች ንግሥቲቱም ተናገረች እንዲህም አለች ንጉሥ ሆይ ሺህ ዓመት ንገሥ አሳብህ አያስቸግርህ ፊትህም አይለወጥ የቅዱሳን አማልክት መንፈስ ያለበት ሰው በመንግሥትህ ውስጥ አለ በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም ተገኘበት አባትህ ንጉሡ ናቡከደነፆር የሕልም ተርጓሚዎችና የአስማተኞች የከለዳውያንና የቃላተኞች አለቃ አደረገው መልካም መንፈስ ዕውቀትም ማስተዋልም ሕልሙንም መተርጐም እንቈቅልሽንም መግለጥ የተቋጠረውንም መፍታት ንጉሡ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝተዋልና አሁንም ዳንኤል ይጠራ እርሱም ፍቺውን ያሳያል የዚያን ጊዜም ዳንኤል ወደ ንጉሥ ፊት ገባ ንጉሡም ተናገረው ዳንኤል እንዲህ አለው ንጉሡ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንህ ዳንኤል አንተንህን ነህን የአማልክት መንፈስ እንዳለብህ እውቀትና ማስተዋልም መልካምም ጥበብ እንደተገኘብህ ስለአንተ ሰምቻለሁ አሁንም ይህን ጽሕፈት ያነቡ ዘንድ ፍቺውንም ያስታውቁኝ ዘንድ ጠቢባንና አስማተኞች ወደ እኔ ገብተው ነበር ነገር ግን የነገሩን ፍቺ ያሳዩ ዘንድ አልቻሉም አንተ ግን ፍቺን ትሰጥ ዘንድ የተቋጠረንም ትፈታ ዘንድ እንድትችል ሰምቻለሁ አሁንም ጽሕፈቱን ታነብብ ዘንድ ፍቺውንም ታስታውቀኝ ዘንድ ብትችል ሐምራዊ ግምጃ ትለብሳለህ የወርቅም ማርዳ በአንገትህ ዙሪያ ይሆንልሃል አንተ በመንግሥት ላይ ሦስተኛ ገዢ ትሆናለህ የዚያን ጊዜም ዳንኤል መለሰ በንጉሡም ፊት እንዲህ አለ ስጦታህ ለአንተ ይሁን በረከትህንም ለሌላ ስጥ ነገር ግን ጽሕፈቱን ለንጉሡ አነባለሁ ፍቺውንም አስታውቅሃለሁ ንጉሥ ሆይ ልዑል አምላክ ለአባትህ ለናቡከደነፆር መንግሥተንና ታላቅነትን ክብርንና ግርማን ሰጠው ስለ ሰጠው ታላቅነት ወገኖችና አሕዛብ በልዩ ልዩም ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር የፈቀደውን ይገድል የፈቀደውንም በሕይወት ያኖር ነበር የፈቀደውንም ያነሳ የፈቀደውንም ያወርድ ነበር ልቡ ግን በታበየ በኵራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግሥቱ ዙፋን ተዋረደ ክብሩም ተለየው ልዑል አምላክም በሰዎች መንግስታት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ ልቡም እንደ አውሬ ልብ ሆነ መኖሪያውም ከምድረ በዳ አህዮች ጋር ነበረ እንደ በሬ ሳር በላ አካሉም በሰማይ ጠል ረሰረሰ ብልጣሶር ሆይ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኰራህ እንጂ ልብህን አላዋረድህም የመቅደሱንም ዕቃዎች በፊትህ አመጡ አንተም መኳንንትህም ሚስቶችህም ቁባቶችህም የወይን ጠጅ ጠጣችሁባቸው ከብርና ከወርቅም ከናስና ከብረትም ከእንጨትና ከድንጋይም የተሠሩትን የማያዩትንም የማይሰሙትንም የማያስተውሉትንም አማልክት አመሰገንህ ትንፋሽህንም መንገድህን ሁሉ በእጁ የያዘውን አምላክ አላከበርኸውም ስለዚህም እነዚህ የእጅ ጣቶች ከእርሱ ዘንድ ተልከዋል ይህም ጽሕፈት ተጽፎአል የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል የነገሩም ፍቺ ይህ ነው ማኔ ማለት እግዚአብሔር መንግሥትህን ቈጠረው ፈጽመውም ማለት ነው ቴቄል ማለት በሚዛን ተመዘንህ ቀለህም ተገኘህ ማለት ነው ፋሬስ ማለት መንግሥትህ ተከፈለ ለሜዶንና ለፋርስ ሰዎችም ተሰጠ ማለት ነው የዚያን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም በአንገቱ ዙሪያ እንዲያደርጉለት አዘዘ በመንግሥትም ላይ ሦስተኛ ገዢ እንዲሆን አዋጅ አስነገረ በዚያን ሌሊትም የከለዳውያን ንጉሥ ብልጣሶር ተገደለ ሜዶናዊውም ዳርዮስ መንግሥቱን ወሰደ ዕድሜውም ስድሳ ሁለት ዓመት ነበረ ትንቢተ ዳንኤል ምዕራፍ ስድስት ዳሪዎስም በመንግሥቱ ሁሉ ዘንድ እንዲሆኑ መቶ ሀያ መሳፍንት በመንግሥቱ ላይ ይሾም ዘንድ ወደደ መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሡም እንዳይጐዳ ሦስት አለቆች በላያቸው አደረገ ከእነርሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ ንጉሡም በመንግሥቱ ሁሉ ላይ ይሾመው ዘንድ አሰበ የዚያን ጊዜም ዐለቆቹና መሳፍንቱ ስለ መንግሥቱ በዳንኤል ላይ ሰበብ ይፈልጉ ነበር ነገር ግን የታመነ ነበርና ስሕተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ የዚያን ጊዜም አለቆቹና መሳፍንቱ ወደ ንጉሡ ተሰብስበው እንዲህ አሉት ንጉሥ ዳርዮስ ሆይ ሺህ ዓመት ንገሥ የመንግሥቱ አለቆች ሁሉ ሹማምንቶችና መሳፍንት አማካሪዎችና አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ ሠላሳ ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጒድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና ጽሕፈቱንም ጻፍ ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ ዳንኤልም ጽሕፈቱ እንደ ተጻፈ ባወቀ ጊዜ ወደ ቤቱ ገባ የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር ቀድሞም ያደርግ እንደ ነበረ በየዕለቱ ሦስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸልየ አመሰገነም እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት ወደ ንጉሡም ቀርበው ስለ ንጉሡ ትእዛዝ ንጉሥ ሆይ ከአንተ በቀር እስከ ሠላሳ ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጒድጓድ ውስጥ እንዲጣል ትእዛዝ አልጻፍህምን አሉት ንጉሡም መልሶ ነገሩ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው የዚያን ጊዜም በንጉሥ ፊት መልሰው ንጉሥ ሆይ ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ ሦስት ጊዜ ልመናውን ይለምናል እንጂ አንተንና የጻፈውን ትእዛዝ አይቀበልም አሉት ንጉሡም ይህን ቃል በሰማ ጊዜ በጣም አዘነ ያድነውም ዘንድ ልቡን ወደ ዳንኤል አደረገ ሊያድነውም ፀሐይ እስኪገባ ድረስ ደከመ የዚያን ጊዜም እነዚያ ሰዎች ወደ ንጉሡ ተሰብስበው ንጉሱን ንጉሥ ሆይ ንጉሥ ያጸናው ትእዛዝ ወይም ሥርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት የዚያን ጊዜም ንጉሡ አዘዘ ዳንኤልንም አምጥተው በአንበሶች ጒድጓድ ጣሉት ንጉሡም ተናገረ ዳንኤልንም ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው ድንጋይም አምጥተው በጕድጓዱ አፍ ላይ ገጠሙበት ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው ንጉሡም ወደ ቤቱ ሄደ ሳይበላም አደረ መበልም አላመጡለትም እንቅልፍም ከእርሱ ራቀ በነጋውም ንጉሡ ማልዶ ተነሣ ፈጥኖም ወደ አንበሶች ጒድጓድ ሄደ ወደ ጒድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው ንጉሡም ተናገረ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሎአልን አለው ዳንኤልም ንጉሡን ንጉሥ ሆይ ሺህ ዓመት ንገሥ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ እነርሱም አልጐዱኝም አለው የዚያን ጊዜም ንጉሡ እጅግ ደስ አለው ዳንኤልንም ከጉድጓዱ ያወጡት ዘንድ አዘዘ ዳንኤልም ከጉድጓዱ ወጣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም ንጉሡም አዘዘ ዳንኤልንም የከሰሱ እነዚያን ሰዎች አመጧቸው። እነርሱንና ልጆቻቸውንም ሚስቶቻቸውንም በአንበሶች ጒድጓድ ጣሉአቸው ወደ ጒድጓዱም መጨረሻ ሳይደርሱ አንበሶቹ ያዙአቸው አጥንቶቻቸውንም ሁሉ ሰባበሩ የዚያን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ እንዲህም አለ ሰላም ይብዛላችሁ በመንግሥቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግሥቱም የማይጠፋ ነው ግዛቱም እስከ መጨረሻ ድረስ ይኖራል ያድናል ይታደግማል በሰማይና በምድርም ተአምራትንና ድንቅን ይሠራል ዳንኤልንም ከአንበሶች አፍ አድኖታል ይህም ዳንኤል በዳርዮስ መንግሥትና በፋርሳዊው በቂሮስ መንግሥት ኑሮው ተቃናለት ዳንኤል ምዕራፍ ሰባት በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ሕልምንና የራሱን ራእይ አየ ከዚያም በኋላ ሕልሙን ጻፈ ዋነኛውንም ነገር ተናገረ ዳንኤልም ተናገረ እንዲህም አለ በሌሊት በራእይ አየሁ እነሆም አራቱ የሰማይ ነፋሳት በታላቁ ባሕር ላይ ይጋጩ ነበር አራትም ታላላቅ አራዊት ከባሕር ወጡ እያንዳንዲቱም ልዩ ልዩ ነበረች መጀመሪያይቱ አንበሳ ትመስል ነበር የንስርም ክንፍ ነበራት ክንፎችዋም ከእርሷ እስኪነቀሉ ድረስ አይ ነበር ከምድርም ከፍ ከፍ ተደረገች እንደ ሰውም በሁለት እግር እንድትቆም ተደረገች የሰውም ልብ ተሰጣት እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች በአንድ ወገንም ቆመች ሦስትም የጐድን አጥንቶች በአፍዋ ውስጥ በጥርሷ መካከል ነበሩ እንደዚህም ተነሥተሽ እጅግ ስጋቢ ተባለላት ከዚህም በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሩአት ሌላ አውሬ አየሁ ለአውሬይቱም አራት ራሶች ነበሩአት ግዛትም ተሰጣት ከዚህም በኋላ በሌሊት ራእይ አየሁ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሩአት አራተኛ አውሬ ነበረች ትበላና ታደቅቅ ነበር የቀረውንም በእግሯ ትረግጥ ነበር ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች አሥር ቀንዶችም ነበሩአት ቀንዶችንም ተመለከትሁ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ በፊቱም ከቀደሙት ቀንዶች ሦስት ተነቃቀሉ እነሆም በዚያ ቀንድ እንደ ሰው ዐይኖች የነበሩ ዐይኖች በትዕቢትም የሚናገር አፍ ነበሩበት ዙፋኖችም እስኪዘረጉ ድረስ አየሁ በዘመናት የሸመገለውም ተቀመጠ ልብሱም እንደ በረዶ ነጭ የራሱም እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበረ መንኰራኵሮቹም የሚነድድ እሳት ነበሩ የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር ሺህ ጊዜ ሺህ ያገለግሉት ነበር ዕልፋ ዕላፋትም በፊቱ ቆመው ነበር ፍርድም ሆነ መጽሐፍትም ተገለጡ የዚያን ጊዜም ቀንዱ ይናገረው ከነበረው ከታላቁ ቃል ድምፅ የተነሣ አየሁ አውሬይቱም እስክትገደል አካልዋም እስኪጠፋ ድረስ በእሳትም ለመቃጠል እስክትሰጥ ድረስ አየሁ ከቀሩትም አራዊት ግዛታቸው ተወሰደ የሕይወታቸው ዕድሜ ግን እስከ ዘመንና እስከ ጊዜ ድረስ ረዘመ በሌሊት ራእይ አየሁ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ በዘመናት ወደ ሸመገለው ደረሰ ወደ ፊቱም አቀረቡት ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግሥትም ተሰጠው ግዛቱም የማያልፍ የዘላለም ግዛት ነው መንግሥቱም የማይጠፋ ነው በእኔም በዳንኤል በሥጋዬ ውስጥ መንፈሴ ደነገጠች የራሴም ራእይ አስቸገረኝ በዚያም ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነቱን ጠየቅሁት እርሱም ነገረኝ የነገሩንም ፍቺ አስታወቀኝ እነዚህ አራቱ ታላላቅ አራዊት ከምድር የሚነሡ አራት ነገሥታት ናቸው ነገር ግን የልዑል ቅዱሳን መንግሥቱን ይወስዳሉ እስከ ዘላለም ዓለምም መንግሥቱን ይወርሳሉ ከዚህም በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራው ጥርሶችዋም የብረት ጥፍሮችዋም የናስ ስለ ሆኑት ስለምትበላውና ስለምታደቀው የቀረውንም በእግሯ ስለምትረቅጠው ስለ አራተኛይቱ አውሬ በራሷም ላይ ስለ ነበሩ ስለ ዐሥር ቀንዶች በኋላም ስለ ወጣው በፊቱም ሦስት ስለ ወደቁ ዐይኖችና ትዕቢት የተናገረ አፍ ስለ ነበሩት መልኩም ከሌሎች ስለ በለጠ ስለ ሌላው ቀንድ እውነቱን ለማወቅ ፈቀዱ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ ቅዱሳንም መንግሥቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸውም እንዲህም አለ አራተኛይቱ አውሬ በምድር ላይ አራተኛ መንግሥት ትሆናለች እርሱም ከመንግሥታት ሁሉ የተለየ ይሆናል ምድሪቱንም ሁሉ ይበላል ይረግጣታል ያደቃትማል አሥሩም ቀንዶች ከዚያ መንግሥት የሚነሱ አሥር ነገሥታት ናቸው ከእነርሱም በኋላ ሌላ ይነሣል እርሱም ከፊተኞች የተለየ ይሆናል ሦስቱንም ነገሥታት ያዋርዳል በልዑልም ላይ ቃልን ይናገራል የልዑልንም ቅዱሳን ይሰባብራል ዘመናትንና ሕግን ይለውጥ ዘንድ ያስባል እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ ነገር ግን ፍርድ ይሆናል እስከ ፍጻሜም ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል መንግሥቱም ግዛትም ከሰማይም ሁሉ በታች ያሉ የመንግሥታት ታላቅነት ለልዑሉ ቅዱሳን ሕዝብ ይሰጣል መንግሥቱ የዘላለም መንግሥት ነው ግዛቶችም ሁሉ ይገዙለታል ይታዘዙለትማል የነገሩን ፍጻሜ እስከዚህ ድረስ ነው እኔም ዳንኤል በሐሳቤ እጅግ ተቸገርሁ ፊቴም ተለወጠብኝ ዳሩ ግን ነገሩን በልቤ ጠብቄአለሁ ትንቢተ ዳንኤል ምዕራፍ ስምንት በመጀመሪያ ከተገለጠልኝ ራእይ በኋላ ንጉሡ ብልጣሶር በነገሠ በሦስተኛው ዓመት ለእኔ ለዳንኤል ራእይ ተገለጠልኝ በራእዩም አየሁ ባየሁም ጊዜ በኤላም አውራጃ ባለው በሱሳ ግንብ ነበርሁ በራእዩም አየሁ በኡባል ወንዝም አጠገብ ነበርሁ ዓይኔን አንስቼ አየሁ እነሆም ሁለት ቀንዶች የነበሩት አንድ አውራ በግ በወንዙ ፊት ቆሞ ነበር ሁለቱም ቀንዶች ከፍ ከፍ ይሉ ነበር አንዱ ግን ከሁለተኛው ከፍ ያለ ነበረ ታላቁም ወደ ኋላ ወጥቶ ነበር አውራውም በግ ወደ ምዕራብ ወደ ሰሜንም ወደ ደቡብም በቀንዱ ሲጐሽም አየሁ አራዊትም ሁሉ ይቋቋሙት ዘንድ አልቻሉም ከእጁም የሚያድን አልነበረም እንደ ፈቃዱም አደረገ ራሱንም ታላቅ አደረገ እኔም ስመለከት እነሆ ከምዕራብ ወገን አንድ አውራ ፍየል በምድር ሁሉ ፊት ላይ ወጣ ምድርንም አልነካም ለፍየሉም በዐይኖቹ መካከል አንድ ታላቅ ቀንድ ነበረው ሁለቱም ቀንድ ወዳለው በወንዝም ፊት ቆሞ ወዳየሁት አውራ በግ መጣ በኃይሉም ቊጣ ፈጥኖ ወደ እርሱ ሮጠ ወደ አውራውን በግ ሲቀርብ አየሁት እርሱም ተመረረበት አውራውንም በግ መታ ሁለቱንም ቀንዶች ሰበረ አውራውም በግ ሊቋቋመው ኃይል አልነበረውም እርሱም በምድር ላይ ጥሎ ረገጠው አውራውንም በግ በእጁ ያድነው ዘንድ የሚችል አልነበረም አውራውን ፍየል ራሱን እጅግ ታላቅ አደረገ በበረታም ጊዜ ታላቁ ቀንዱ ተሰበረ ወደ አራቱም የሰማይ ነፋሳት የሚመለከቱ አራት ቀንዶች ከበታቹ ወጡ ከእነርሱም ከአንደኛው አንድ ታናሽ ቀንድ ወጣ ወደ ደቡብም ወደ ምሥራቅም ወደ መልካሚቱም ምድር እጅግ ከፍ አለ እስከ ሰማይም ሠራዊት ድረስ ከፍ አለ ከሰራዊትና ከከዋክብትም አያሌዎችን ወደ ምድር ጣለ ረገጣቸውም እስከ ሠራዊትም አለቃ ድረስ ራሱን ታላቅ አደረገ ከእርሱም የተነሣ የዘወትሩ መሥዋዕት ተሻረ የመቅደሱም ስፍራ ፈረሰ ሰራዊቱም ከኀጢአት የተነሣ ከዘወትሩ መሥዋዕት ጋር ተሰጠው እርሱም እውነትን ወደ ምድሩ ጣለ አደረገም ተከናወነም ከቅዱሳኑም አንዱ ሲናገር ሰማሁ ለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘወትሩ መሥዋዕት መቅደሱና ሠራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኀጢአት የሆነው ራእይ እስከ መቼ ይሆናል አለው እርሱም እስከ ሁለት ሺህ ሦስት መቶ ማታና ጠዋት ድረስ ነው ከዚያም በኋላ መቅደሱ ይነጻል አለኝ እኔም ዳንኤል ራእዩን ባየሁ ጊዜ ማስተዋሉን ፈለግሁ እነሆም የሰው ምስያ በፊቴ ቆሞ ነበር በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ እኔም ወደ ቆምሁበት ቀረበ በመጣም ጊዜ ፈርቼ በግንባሬ ተደፋሁ እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋሁ እርሱም ዳሰሰኝ ቀጥ አድርጎም አቆመኝ እንዲህም አለኝ እነሆ በመቅሰፍቱ በመጨረሻ ዘመን የሚሆነውን አስታውቅሃለሁ ይህ ለተወሰነው ለፍጻሜ ዘመን ነውና ባየኸው በአውራ በግላይ የነበሩ ሁለቱ ቀንዶች እነርሱ የሜዶንና የፋርስ ነገሥታት ናቸው አውራውም ፍየል የግሪክ ንጉሥ ነው በዐይኖቹም መካከል ያለው ታላቁ ቀንድ መጀመሪያው ንጉሥ ነው እርሱም በተሰበረ ጊዜ በእርሱ ፈንታ አራቱ እንደተነሱ ተነሡ እንዲሁ ከወገኑ አራት መንግሥታት ይነሣሉ ነገር ግን በኃይል አይተካከሉትም በመንግሥታቸውም መጨረሻ ኀጢአታቸው በተሞላች ጊዜ እንቈቅልሽን የሚያስተውል ፊተ ጨካኝ ንጉሥ ይነሣል ኃይሉም ይበረታል ነገር ግን በራሱ ኃይል አይደለም በድንቅም ይጠፋል ያደርግማል ይከናወንማል ኃያላንንና የቅዱሳንን ሕዝብ ያጠፋል በመታለሉ ተንኰልን በእጁ ያከናውናል በልቡም ይታበያል ታምነውም የሚኖሩትን ብዙዎችን ያጠፋል በአለቆቹም አለቃ ላይ ይቋቋማል ያለ እጅም ይሰበራል የተናገረውም የማታውና የጠዋቱ ራእይ እውነተኛ ነው ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋ እኔም ዳንኤል ተኛሁ አያሌም ቀን ታመምሁ ከዚያም በኋላ ተነሥቼ የንጉሡን ሥራ እሠራ ነበር ስለ ራእዩም እደነቅ ነበር የሚያስተውለው ግን አልነበረም ትንቢተ ዳንኤል ምዕራፍ ዘጠኝ መንግስት ላይ በነገሠ ከሜዶን ዘር በነበረ በአሕሻዊሮስ ልጅ በዳርዮስ በመጀመሪያው ዓመት በነገሠ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበት ሰባውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቊጥር በመጽሐፍ አስተዋልሁ ማቅለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ ወደ አምላኬም ወደ እግዚአብሔር ጸለይሁ ተናዝዤም እንዲህ አለሁ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኀጢአትን ሠርተናል በድለንማል ክፋትንም አድርገናል ዐምፀንማል ከትእዛዝህና ከፍርድህ ፈቀቅ ብለናል በስምህም ለነገሥታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም ጌታ ሆይ ጽድቅ ለአንተ ነው እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንህበት አገር ሁሉ የፊት እፍረት ነው ጌታ ሆይ በአንተ ላይ ኀጢአት ስለ ሠራን ለእኛና ለነገሥታቶቻችን ለአለቆቻችንና ለአባቶቻችንም የፊት እፍረት ነው በእርሱ ላይ ምንም እንኳ ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው እስራኤልም ሁሉ ሕግህን ተላልፈዋል ቃልህንም እንዳይሰሙ ፈቀቅ ብለዋል በእርሱ ላይ ኀጢአት ሠርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን እጅግ ክፉ ነገርንም በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና በኢየሩሳሌም ላይ እንደ ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም በሙሴም ሕግ እንደ ተጻፈ ይህ ክፉ ነገር ሁሉ መጣብን ከኀጢአታችንም እንመለስ እውነትህንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም ስለዚህም እግዚአብሔር ክፉ ነገርን ጠብቆ በእኛ ላይ አመጣ አምላካችን እግዚአብሔር በሚሠራው ሥራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና አሁንም ሕዝብህን ከግብጽ ምድር በበረታች እጅ ያወጣህ እንደ ዛሬም ቀን ዝና ለአንተ ያገኘህ ጌታ አምላካችን ሆይ ኀጢአትን ሠርተናል ክፋትንም አድርገናል ጌታ ሆይ ስለ ኀጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅህ ሁሉ ቈጣህና ማእትህ ከከተማህ ከኢየሩሳሌም ከቅዱስ ተራራህ እንዲመለስ እለምንሃለሁ አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ ጌታ ሆይ በፈረሰው በመቅደስህ ላይ ስለ አንተ ስትል አብራ አምላኬ ሆይ በፊትህ የምንለምን ስለ ብዙ ምህረት ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለህ ስማ ዐይንህን ገልጠህ ጥፋታችንና ስምህ የተጠራበትን ከተማ ተመልከት አቤቱ ስማ አቤቱ ይቅር በል አቤቱ አድምጥና አድርግ አምላኬ ሆይ ስምህ በከተማህና በሕዝብህ ላይ ተጠርቶአልና ስለ ራስህ አትዘግይ እኔም ገና ስናገርና ስጸልይ በኀጢአቴና በሕዝቤም በእስራኤል ኀጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለ ተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ በማታም መሥዋዕት ጊዜ ዳሰሰኝ አስተማረኝም ተናገረኝም እንዲህም አለ ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቶአል እኔም እነግርህ ዘንድ መጥቻለሁ አሁንም ነገሩን መርምር ራእዩንም አስተውል ዓመፃን ይጨርስ ኀጢአትንም ይፈጽም በደልንም ያስተሰርይ የዘላለምን ጽድቅ ያገባ ራእዩንና ትንቢቱን ያትም ቅዱሰ ቅዱሳኑንም ይቀባ ዘንድ በአሕዛብና በቅድስተ ከተማህ ላይ ሰባ ሱባኤ ተቀጥሮአል ስለዚህ እወቅ አስተውልም ኢየሩሳሌምን መጠገንና መሥራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሕ ድረስ ሰባት ሱባኤና ስድሳ ሁለት ሱባኤ ይሆናል እርሷም በጭንቀት ዘመን ከጐዳናና ከቀጥር ጋር ትሠራለች ከስድሳ ሁለት ጊዜ ሰባትም በኋላ መሲሕ ይገደላል በእርሱም ዘንድ ምንም የለም የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ ፍጻሜውም በጐርፍ ይሆናል እስከ መጨረሻም ድረስ ጦርነት ይሆናል ጥፋትም ተቀጥሮአል እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል በሱባኤውም እኩሌታ መሥዋዕቱንና ቁርባኑን ያስቀራል በርኩሰቱም ጫፍ ላይ አጥፊው ይመጣል እስከ ተቈጠረውም ፍጻሜ ድረስ መቅሠፍት በአጥፊው ላይ ይፈስሳል ትንቢተ ዳንኤል ምዕራፍ አስር በፋርስ ንጉሥ በቂሮስ በሦስተኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት ነገሩም እውነት ነበረ እርሱም ታላቅ ጦርነት ነው ነገሩንም ማስተዋለ፣ በራእዩም ውስጥ ማስተዋል ተሰጠው በዚያም ወራት እኔ ዳንኤል ሦስት ሳምንት ሙሉ ሳዝን ነበርሁ ማለፊያ እንጀራም አልበላሁም ሥጋና ጠጅም በአፌ አልገባም ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ከመጀመሪያውም ወር በሀያ አራተኛው ቀን ጤግሮስ በተባለው በታላቁ ወንዝ አጠገብ ሳለሁ ዐይኔን አነሣሁ እነሆም በፍታ የለበሰውን ጥሩም የአፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁ አካሉም እንደ ቢረሌ ይመስል ነበረ። ፊቱም እንደ መብረቅ ምስያ ነበረ ዐይኖቹም እንደሚንበለበል ፋና ክንዶቹና እግሮቹም እንደ ጋለናስ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ እኔም ዳንኤል ብቻዬን ራእዩን አየሁ ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም ነገር ግን ጽኑ መንቀጥቀጥ ወደቀባቸው ሊሸሸጉም ሸሹ እኔም ብቻዬን ቀረሁ ይህንም ታላቅ ራእይ አየሁ ኃይልም አልቀረልኝም ደም ግባቴም ወደ ማሸብሸብ ተለወጠብኝ ኃይልም አጣሁ የቃሉንም ድምፅ ሰማሁ የቃሉንም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ እነሆም አንዲት እጅ ዳሰሰችኝ እና በእጄም አቆመችኝ እርሱም እጅግ የተወደድህ ሰው ዳንኤል እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል ቀጥ ብለህም ቁም አለኝ ይህንም ቃል ባለኝ ጊዜ እየተንቀጠቀጥሁ ቆምሁ እርሱም እንዲህ አለኝ ዳንኤል ሆይ አትፍራ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምተዋል። እኔም ስለ ቃልህ መጥቻለሁ የፋርስ መንግሥት አለቃ ግን ሀያ አንድ ቀን ተቋቋመኝ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እኔም ከፋርስ ነገሥታት ጋር በዚያ ተውሁት ራእዩም ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብህ የሚሆነውን አስታውቅህ ዘንድ አሁን መጥቻለሁ ይህንም ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀረሁ ዲዳም ሆንሁ እነሆም የሰው ልጅ የሚመስል ከንፈሬ እንዳሰሰኝ የዚያን ጊዜም አፌን ከፍቼ ተናገርሁ በፊቴም ቆሞ የነበረውን ጌታ ይሆይ ከራእዩ የተነሣ ሕመሜ መጣብኝ ኃይልም አጣሁ ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል አሁንም ኃይል አጣሁ እስትንፋስም አልቀረልኝም አልሁት ደግሞ ሰው የሚመስል ዳሰሰኝ አበረታኝም እርሱም እጅግ የተወደድህ ሰው ሆይ አትፍራ ሰላም ለአንተ ይሁን በርታ ጽና አለኝ በተናገረኝም ጊዜ በረታሁና አበርትተኸኛልና ጌታዬ ይናገር አልሁ እርሱም እንዲህ አለኝ ወደ አንተ የመጣሁት ስለምን ምን ታውቃለህን አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ እኔም ስወጣ እነሆ የግሪክ አለቃ ይመጣል ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ትንቢተ ዳንኤል ምዕራፍ አንድ እኔም በሜዶናዊው በዳሪዮስ መጀመሪያው ዓመት አጸናውና አበረታው ዘንድ ቆሜ ነበር አሁንም እውነትን አሳይሃለሁ እነሆ ሦስት ነገሥታት ደግሞ በፋርስ ይነሣሉ አራተኛውም ከሁሉ ይልቅ እጅግ ባለጠጋ ይሆናል በባለጠግነቱም በበረታ ጊዜ በግሪክ መንግሥት ላይ ሁሉን ያስነሣል ኃያልም ንጉሥ ይነሣል በትልቅ አገዛዝም ይገዛል እንደ ፈቃዱም ያደርጋል እርሱም በተነሣ ጊዜ መንግሥቱ ይሰበራል እስከ አራቱ የሰማይ ነፋሳት ይከፋፈላል ለዘሩ ግን አይከፋፈልም እንደ ገዛበትም አገዛዝ አይሆንም መንግሥቱ ይነቀላልና ከእነዚህም ለሌሎች ይሆናልና የደቡብም ንጉሥ ከአለቆቹም አንዱ ይበረታሉ እርሱም ይበረታበታል ይሰለጥንማል። ግዛቱም ታላቅ ግዛት ይሆናል ከዘመናትም በኋላ ይጋጠማሉ የደቡብም ንጉሥ ሴት ልጅ ቃል ኪዳን ለማድረግ ወደ ሰሜን ንጉሥ ትመጣለች የክንዷ ኃይል ግን አይጸናም እርሱና ክንዱም አይጸናም እርሷና እርሷን ያመጡ የወለዳትም በዚያም ዘመን ያጸናት አልፈው ይሰጣሉ ነገር ግን ከሥሯ ቍጥቋጥ አንዱ በስፍራው ይነሣል ወደ ሰራዊቱም ይመጣል ወደ ሰሜንም ንጉሥ አምባ ይገባል በላያቸውም ያደርጋል ያሸንፍማል አማልክቶቻቸውንና ቀልጠው የተሠሩትን ምስሎቻቸውን ከብርና ከወርቅም የተሠሩትን የከበሩትን ዕቃዎች ወደ ግብጽ ይማርካል እስከ ጥቂትም ዓመት ድረስ ከሰሜን ንጉሥ ጋር ሳይዋጋ ይቀመጣል ይህም ወደ ደቡብ ንጉሥ መንግሥት ይገባል ነገር ግን ወደ ገዛ ምድሩ ይመለሳል ልጆቹም ይዋጋሉ ብዙ ሠራዊትንና ሕዝብን ይሰበስባል እርሱም ይመጣል ይጐርፍማል ያልፍማል ተመልሶም እስከ አምባው ድረስ ይዋጋል የደቡብም ንጉሥ ይቈጣል ወጥቶም ከሰሜን ንጉሥ ጋር ይዋጋል ብዙ ሕዝብንም ለሰልፍ ያቆማል ሕዝቡም አልፎ በእጁ ይሰጣል ሕዝቡም በተወሰደ ጊዜ ልቡ ይታበያል አእላፋትንም ይጥላል ነገር ግን አያሸንፍም የሰሜንም ንጉሥ ይመለሳል ከቀድሞውም የበለጠ ብዙ ሕዝብ ለሰልፍ ያቆማል በዘመናትና በዓመታትም ፍጻሜ ከታላቅ ሠራዊትና ከብዙ ሀብት ጋር ይመጣል በዚያም ዘመን ብዙ ሰዎች በደቡብ ንጉሥ ላይ ይነሣሉ ከሕዝብህም መካከል የዓመፅ ልጆች ራእዩን ያጸኑ ዘንድ ይነሣሉ ነገር ግን ይወድቃሉ የሰሜንም ንጉሥ ይመጣል አፈርንም ይደለድላል የተመሸገችንም ከተማ ይወስዳል የደቡብም ሠራዊት የተመረጡትም ሕዝብ አይቆሙም ለመቋቋምም ኃይል የላቸውም በእርሱም ላይ የሚመጣው ግን እንደ ፈቃዱ ያደርጋል በፊቱም የሚቆም የለም በመልካሚቱም ምድር ይቆማል በእጁም ውስጥ ጥፋት ይሆናል ከመንግሥቱም ሁሉ ኃይል ጋር ይመጣ ዘንድ ፊቱን ያቀናል ከእርሱም ጋር አንድነት ያደርጋል ያረክሳትም ዘንድ ሴትን ልጅ ይሰጠዋል እርሷም አትጸናም ለእርሱም አትሆንም ከዚህም በኋላ ፊቱን ወደ ሴት ይመልሳል ብዙዎችንም ይወስዳል አንድ አለቃ ግን ስድቡን ይሽራል ስድቡንም በራሱ ላይ ይመልሳል ፊቱንም ወደ ገዛ ምድሩ አምባዎች ይመልሳል ተሰናክሎም ይወድቃል አይገኝምም የዚያን ጊዜም በመንግሥቱ ክብር መካከል አስከባሪውን የሚያሳልፍ በስፍራው ይነሣል ነገር ግን በቍጣው ሳይሆን በሰልፍም ሳይሆን በጥቂት ቀን ይሰበራል በእርሱም ስፍራ የተጠቃ ሰው ይነሣል የመንግሥቱንም ክብር አይሰጡትም በቀስታ ወጥቶ መንግሥቱን በማታለል ይገዛል የሚጐርፍም ሠራዊት ከፊቱ ይወሰዳል እርሱና የቃል ኪዳኑ አለቃም ይሰበራሉ ከእርሱም ጋር ከተወዳጀ በኋላ በተንኰል ያደርጋል ከጥቂትም ሕዝብ ጋር ወጥቶ ይበረታል በቀስታም ከአገር ሁሉ ወደ ለመለመችው ክፍል ይገባል አባቶቹና የአባቶቹ አባቶች ያላደረጉትንም ያደርጋል ብዝበዛውንና ምርኮውንም ሀብቱንም በመካከላቸው ይበትናል በምሽጎችም ላይ እስከ ጊዜው ድረስ አሳቡን ይፈጥራል በታላቅም ሠራዊት ሆኖ ኃያሉንና ልቡን በደቡብ ንጉሥ ላይ ያስነሣል የደቡብም ንጉሥ በታላቅና በብዙ ሰራዊት ሆኖ በሰልፍ ይዋጋል ነገር ግን አሳብ በእርሱ ላይ ይፈጥራሉና አይጸናም መብሉንም የሚበሉ ሰዎች ይሰብሩታል ሰራዊቱም ይጐርፋል ብዙዎችም ተገድለው ይወድቃሉ እነዚህም ሁለት ነገሥታት ክፋትን ያደርጉ ዘንድ በልባቸው ያስባሉ በአንድ ገበታም ተቀምጠው ሐሰት ይናገራሉ ነገር ግን ፍጻሜው እስከ ተወሰነው ጊዜ ነውና አይከናወንላቸውም ከብዙም ሀብት ጋር ወደ ምድሩ ይመለሳል ልቡም በተቀደሰው ቃል ኪዳን ላይ ይሆናል ፈቃዱንም ያደርጋል ወደ ገዛ ምድሩም ይመለሳል በተወሰነውም ጊዜ ይመለሳል ወደ ደቡብም ይመጣል ነገር ግን ኋለኛው እንደ ፊተኛው አይሆንም የኪቲም መርከቦች ይመጡበታልና ስለዚህ አዝኖ ይመለሳል በቅዱሱም ቃል ኪዳን ላይ ይቈጣል ፈቃዱንም ያደርጋል ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል ከእርሱም ጋር ሰራዊቶች ይቆማሉ መቅደሱንም ግንቡንም ያረክሳሉ የዘወትሩንም መሥዋዕት ያስቀራሉ የጥፋትንም ምርኩሰት ያቆማሉ ቃል ኪዳኑን የሚበድሉትንም በማታለል ያስታል ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም በሕዝቡም መካከል ያሉ ጥበበኞች ብዙ ሰዎችን ያስተምራሉ ነገር ግን በሰይፍና በእሳት ነበልባል በምርኮና በመበዝበዝ ብዙ ዘመን ይወድቃሉ በወደቁም ጊዜ በጥቂት እርዳታ ይረዳሉ ብዙ ሰዎችም በግብዝነት ወደ እነርሱ ተባብረው ይሰበሰባሉ እስከተወሰነውም ተወሰነውም ዘመን ይሆናልና ከጥበበኞቹ አያሌዎች እስከ ፍጻሜ ዘመን ይነጥሩና ይጠሩ ይነጡም ዘንድ ይወድቃሉ ንጉሡም እንደ ፈቃዱ ያደርጋል ራሱንም ከፍ ከፍ ያደርጋል በአማልክት ሁሉ ላይ ራሱን ታላቅ ያደርጋል በአማልክትም አምላክ ላይ በትዕቢት ይናገራል ቍጣም እስኪፈጸም ድረስ ይከናወንለታል የተወሰነው ይደረጋልና የአባቶቹንም አማልክት የሴቶቹንም ምኞት አይመለከትም ራሱንም በሁሉ ላይ ታላቅ ያደርጋልና አማልክትን ሁሉ አይመለከትም በእነዚህ ፈንታ ግን የአምባዎቹን አምላክ ያከብራል አባቶቹም ያላወቁትን አምላክ በወርቅና በብር በዕንቁና በከበረ ነገር ያከብረዋል ከእንግዳም አምላክ እርዳታ በጽኑ አምባ ላይ ያደርጋል ለሚያውቁት ክብር ይበዛላቸዋል በብዙም ላይ ያስገዛቸዋል ምድርንም በዋጋ ይከፍላል በፍጻሜ ዘመንም የደቡብ ንጉሥ ከእርሱ ጋር ይዋጋል የሰሜንም ንጉሥ ከሰረገሎችና ከፈረሶቹ ከብዙም መርከቦች ጋር እንደ አውሎ ነፋስ ይመጣበታል ወደ አገሮችም ይገባል ይጐርፍማል ያልፍማል ወደ መልካሚቱ ምድር ይገባል ብዙ አገሮችም ይወድቃሉ ነገር ግን ኤዶምያስና ሞዓብ ከአሞንም ልጆች የበለጡት ከእጁ ይድናሉ እጁን በአገሮች ላይ ይዘረጋል የግብፅም ምድር አታመልጥም በወርቅና በብርም መዝገብ ላይ በከበረችም በግብጽ ዕቃ ሁሉ ላይ ይሰለጥናል። የልቢያና የኢትዮጵያ ሰዎችም ይከተሉታል ከምሥራቅና ከሰሜን ግን ወሬ ያውከዋል ብዙ ሰዎችንም ይገድል ዘንድና ፈጽሞ ያጠፋ ዘንድ በታላቅ ቍጣ ይወጣል ንጉሣዊ ድንኳኑንም በባሕርና በከበረው በቅዱሱ ተራራ መካከል ይተክላል ወደ ፍጻሜው ግን ይመጣል ማንም አይረዳውም ትንቢተ ዳንኤል ምዕራፍ አስራ ሁለት በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሣል ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ እኩሌቶቹ ወደ ዘላለም ሕይወት እኩሌቶቹም ወደ እፍረትና ወደ ዘላለም ጒስቁልና ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ መጽሐፉንም አትም ብዙ ሰዎችም ይመረምራሉ እውቀትም ይበዛል እኔም ዳንኤል አየሁ እነሆም ሁለት ሌሎች ቆመው ነበር አንዱ በዚህ በወንዙ ዳር ሌላውም በዚያ በወንዙ ዳር አንዱም ከወንዙ ውሃ በላይ የነበረውን በፍታም የለበሰውን የዚህን ድንቅ ፍጻሜ እስከ መቼ ነው አለው ከወንዙም ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው የተቀደሰውም ሕዝብ ኃይል መበተን በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማሁ ሰማሁም ነገር ግን አላስተዋልሁም የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድር ነው አልሁ እርሱም እንዲህ አለኝ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ ብዙ ሰዎች ሰውነታቸውን ያጠራሉ ያነጡማል ይነጥሩማል ክፉዎች ግን ክፋትን ያደርጋሉ ክፉዎችም ሁሉ አያስተውሉም ጥበበኞች ግን ያስተውላሉ የዘወትንም መሥዋዕት ከቀረ ጀምሮ የጥፋትም ርኵሰት ከቆመ ጀምሮ ሺህ ሁለት መቶ ዘጠና ቀን ይሆናል የሚታገስ እስከ ሺህ ሦስት መቶ ሠላሳ አምስት ቀንም የሚደርስ ምስጉን ነው አንተ ግን እስከ ፍጻሜ ድረስ ሂድ አንተም ታርፋለህ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ